ሰላም ጤና ይስጥልኝ የተከበራችሁ ወንድሞች እህቶች እናትና አባቶቻችን በእያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። የእማማ ዝናሽ የበጎ አድራጎት ድርጅት በቀን ከ1000 በላይ ነዳያንን እየመገበ ይገኛል። 5000 ለማድረግም እንግዲህ ጥረት ላይ ነው ያለው። ከመገባው በተጓዳኝ ደግሞ የአቅመ ደካሞች ገላ ጠባና ልብስ እናንተ የሰጣችሁትን ልብስ እናለብሳለን። እንደዚሁም የአቅመ ደካሞች ቤትም እናድሳለን። ይሄንን እየሰራን ነው የምንገኘው። እንደዚሁም ደግሞ ነዳያን ምገባ በተጨማሪ ደግሞ የአቅመ ደካማ ቤት እድሳትና እንደዚሁም ደግሞ የአቅመ ደካሞች ገላ አጠባን ስላለ እናንተ የጠበባችሁ የሰፋችሁን አልባሳት በመስጠት እንድትራዱን አደራ እንላለን። በ0961555556 በ0961555557 እንደዚሁም በ0949465946 ቴሌግራም፣ ቫይበር፣ ዋትሳፕ አለ። እዛ ላይ መልእክታችሁን እያስቀመጣችሁ ነዳያን መገብ ትችላላችሁ። የዛሬው ምገባ ማየት ይችላልላችሁ። ለየዛሬው ምገባ ላደረጋችሁልን እግዚአብሔር ይስጥልን እያልን ቀጣ ወደ ምገባው እንሄዳለን። Thank you.
ደህና ዋላችሁ? ሰላም ዋላችሁ? አሜን። እግዚአብሔር ስም የተመሰገነ ይሁን። የዛሬ የህፃን ይዲዲያ ወይም ደግሞ በክርስትና ስሟ ምራተ ማርያም ልደቷ ነው። እንኳን ተወለድሽ በሉልን። እግዚአብሔር ያሳድገሽ በሉ። አሜን። ቤተሰቦቻቸው ቤተሰቦቿም ይሄንን ነው የሚፈልጉት። እግዚአብሔር ይስጥልን። በጣም ነው የምናመሰግነው። አባቷም እናቷም እግዚአብሔር ብድራቱን ይክፈላችሁ፣ በሪያርዳችሁ የልጃችሁን ልደት ከነዳያን ጋር ስላሳለፋችሁ እጅግ በጣም እናመሰግናለን። እግዚአብሔር ይስጥልን። ልጃችንን ምራተ ማርያምን ደግሞ እግዚአብሔር በሞገስ በጸጋ ያሳድግልን። ለሀገራችን ለኢትዮጵያ፣ ለቤተሰቧ፣ ለራሷም ችግር ፈቺ የሆነች የሀገሯን ሸክም የምታቀል ልጅ ያድርግልን እና ቤተሰቦቹንም ደግሞ በጣም ነው የምናመሰግነው። በዚህ ኑሮ በተወደደበት ዘመን በሪያርዳችሁ ነዳያን መግቡልን ባሉ መሰረት እኛም ይህ ሁሉን አዘጋጅተን ወደ እናንተ መጥተናል። እንግዲህ ተመግባችሁ ልጃችሁን መርቆ እሺ፣ እግዚአብሔር ያሳድግልን። ወደ ምገባው እንሄዳለን።